ሃሌሉያ ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን እግዚአብሔር አምላክ ያደርጋል ይሰማል ጸሎት ይረዳናል መቼም ሁላችሁ ለእግዚአብሔር ምስክር ሁኑለት ብንል የምትሆኑለት ብዙ ነገር እንዳላችሁ ተስፋ አደርጋለሁ ያንን ታማኝነቱን ደግሞ በአካሉ ላይ ለተናገረው ለትልቁ ለሱ ሐሳብ ደግሞ የልመና ምክንያት ስለሚሆነን የእምነት ምክንያት ስለሚሆነን ጌታን በእያንዳንዱ ቀን ስላደረገልን ስለነዚህ ነገሮች አመሰግናለሁ እንግዲህ እንዳልኳችሁ እነዚህን ግዚያቶች ሁሉ አንድ ነገር ያሰብኩኝ ያለሁኝና የምንጠብቀው ነገር እውነት ስለሆነ ወደ ምንጠብቀው የምንደርስባቸው divine principles ወይም ደግሞ መለኮታዊ መርሆችን ከማወቅ አንጻር ከdistraction ከተለያየ ወሬ ክርስቲያንን ከመይመጥን አስተሳሰብ አመለካከት የትኛውም ከዛ ዙር ብለን ምንጠብቀው ነገር ትልቅ ከየትኛውም ነገር የሚበልጥ የሁሉ ነገር ደግሞ መፍቴ እንደሆነ በማሰብ እነዚህ ነገሮች እንድታስቡ በልቤ እግዚአብሔር ስላኖረ ይሄ እንደ ሶስተኛ መልእክት ነው ብዬ አስባለሁ ስለ ትግስት በትግስት ስለ መጽናት ስለ ባንዝል በጊዜው እንደምናጭድ ዛሬ ደግሞ በዚህ መንገድ ውስጥ ደግሞ የተዘጋጀ ሰው ስለመሆን እንድናስብ ያስፈልጋል ወዳጆቼ በህይወት እግዚአብሔር ወደሚስፈልገው ሐሳብ ሰው የሚመጣው አሁን የተገኘበትን ነገር አድሚት ማድረክ ሲችል ነው ይሄ ስተት ነው ብሎ ካላመነ እግዚአብሔር ልክ ወደሚለው ነገር አይመጣም ስለዚህ ሁሉ ጊዜ የእግዚአብሔር እውነት እንደ ብርሃን ሲመጣ እንደ መስታወት በእኛ ያለውን ነገር ስለሚያሳየን የውሳኔውን ድርጊት ምናደርገው እኛ ስለሆንን እሱን ለማድረግ የሚሆነውን ነገር እንድታስቡ ያስፈልጋል እነዚህ ግዚያቶች ሰው ለእግዚአብሔር እንደሚያስባችሁ ሁሉ ሰው ለራሱ ጉዳይ አድቫንቴጅ ሊይዝባችሁ ደግሞ ሊያስብ እንደሚችል ማሰብም ተገቢ ነገር ነው መንቃት ከምንጠብቀው ተስፋ ከምናደርገው ድነናል ብለን ዘላለማችንን ይዘንበታል ብለን ካሰብነው የመለኮት የእግዚአብሔር መንግስት እውነቶች ውጪ ባሉ ጉዳዮች ላይ ነፍሳችን እንዳትተጋ ከዛ ሁሉ ወተን በእግዚአብሔር ነገር ውስጥ እንድንገኝ ወዳጆቼ ቀናቶች ምን ያክል እንደሚፈጥኑ ሁላችሁ እምታውቁ ይመስለኛል እና ዚጋ መጽናት ያለብን ወደድንም ጠላንም እነዚህ ነገሮች እየሄዱ አንድ ፍጻሜ የሚባል ጋ እያንዳንዳችን መድረሳችን ስለማይቀር ነው የምንጠብቃቸው እዚህ ጋር ቆመን በተስፋ አራት ወር አምስት ወር ስንል ልክ እንደዚህ ዘመን ቀናት ወራት ልክ እንደዚህ በፍጥነት በህይወት ሲሆን አይተናልና የማይደርሱ የሚመስሏችሁ ዛሬ ላይ ተዘናክታችሁ ፈልጋችሁትን ለማድረግ ነፃ እንደወጣ ሰውዬ የምትራመዱበት እርምጃ አንድ የማይቻል የሚባል ቦታ ላይ እንደሚያደርሳችሁ እኔም ለዚህ ነገር መልእክተኛ ሆኜ እንድናገር ደጋግሞ መንፈስ የሚያረጋኝ የምር የሰው ልጆች ፍጻሜ የእውነት ስለሆነ ነው። ለዚህ መንቃት ነገርን ከእግዚአብሔር ነገር አንጻር መቃኘት አስፈልጊ ነው እውነት ነው ወዳጆቼ። ስለዚህ ከየትኛውም ነገር ቀልብ ተሰብስቦ ሐሳብ ተሰብስቦ በእግዚአብሔር እውነት ውስጥ ለመገኘት መትጋት ጥያቄ የሌለው ነገር ነው ወዳጆቼ። ስለዚህ ተስፋ ቢሆን ከዝለት ነፃ መውጣት ቢሆን ደግሞም ዛሬ የምናወራው የዝግጅት መንፈስ እንዲያስፈልገናል ብዬ አምናለሁ። እንዳትጎሉ ጠበቅነውም አልጠበቅነውም ነገሩ ስለሚመጣ ትዚላችኋል ማቴዎስ ላይ ኢየሱስ ክርስቶስ ማቴዎስ መጨረሻ ላይ 24 25 ላይ አስርቱ ቆነጃጅት ዘይትም ቢይዙ ዘይትም ባይዙ ሙሽራው በራሱ ጊዜ መምጣቱ አልቀረም ማለት ያስሩ እስኪሞላ አልጠበቀም። ሁሉ ጊዜ የሚጠብቀው የራሱ ጊዜ እንዲሞላ እንጂ የሰዎች ዘይት እንዲሞላ አይደለም። በርግጥ የደህንነትን ጉዳይ ኃጢያተኞች እንዲመለሱ ተስፋ የሚያደርግበት አደራረጋለሁ ግን በቀጠረው ጊዜ የሚመጣ አምላክ ነው። አብ ይሄ ነው ጊዜው ሲል ልጁ ይመጣል ሪቫይቫሉ ይመጣል የእግዚአብሔር መንፈስ ሥራ ይመጣል። ግን ሰው ዘይቴ ጎሏልና ትንሽ መቆየት ትችላለህ ማለት አይችልም ይመጣል። አንዳንዶችን ውጪ ሊያስቀር አንዳንዶችን ከድግሱ ውስጥ ሊያደርግ ይመጣል። ስለዚህ መዘጋጀት ያንዳንዱ ቀን ላይ ከሱ ውስጥ ተገኝቶ ለመክረም የሚረዳ አንድ እውነት ስለሆነ
ሞላም አልሞላም ሰዎች ተዘጋጁም አልተዘጋጁም እግዚአብሔር መልእክትን ያመጣል እንጂ ሰው ለመልእክት ምላሽ ካልሰጠ እሱን መምጣቱን የሚያስቀረው ነገር እንዳይደለ እርግጥ ነው ነው ምላችሁ ግን እግዚአብሔርን የምትጠብቁ እግዚአብሔርን ተስፋ የምታደርጉ ሰዎች ግን ኦሬዲ የተረጎምነው የቤተክርስቲያን ጠላት አለ በየትኛው መልኩ ቢገለጥ ጭለማው ዲፋይን ተደርጓል እሱን መሳት የለባችሁም ይሄ አይደለም እንዳትሉ መሳት የለባችሁም የማይታየው ነገር ላይ ትኩረት አድርገን ለሚታየው ተጽኖ ፈጣሪያ ስለሆነ እሱን ልባችሁ እንዲጸና ልባችሁን በመንገዳችሁ ላይ እንድታደርጉ ለምትጠብቁ ሰዎች ደግሞ ኢንከሬጅ ማድረግ ፈልጋለሁ በየትኛው መንገድ የወሬ ንፋስ ቢሆን የምንም ነገር ይሁን የቤተ ክርስቲያንን ጠላት ዲፋይን አድርገናል የመንፈሳዊ ዓለምን ጠላት ተርጉመናል ከርሱ ውጪ ሊሆን አይችልም ስለዚህ ወዳጆቼ ሌላ ዲስትራክሽኖች ሐሳባችሁን እንዳይከፍሉ ልባችሁን በመንገዳችሁ ላይ እንድታደርጉ ኢንከሬጅ አደርጋለሁ ወደ ዛሬው ሐሳቤ ስመጣ የመልእክቴን ዋና መካከለኛ ያደረኩበት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 15 እስከ 21 ነው እንደዚህ ይላል የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታጥቀርብ ትጋ ይላል የእውነት ሰራተኛ ሆነ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታጠቅ ትጋ ይላል እዚህ ጋር የማያሳፍር ሰራተኛ ሆነ የሚለው እግዚአብሔር በሰራተኝነት ውስጥም የሚያፍርበት ጉዳይ እንዳለ እንድንገነዘብ ያደርጋል ምክንያቱም አንዳንድ ዑነቶችን ሲያነሳ እነዛ ዑነቶች ሰራተኛ የምትሆኑ በእግዚአብሔር ቤት ውስጥ አሳፋሪ ሰራተኛ የጠፋ ልጅ ያለ ልጅ እንደሚባል ሁሉ ከሰራተኛ በፊት የሚጨመረው ፕሪፊክሱ ወይም ደግሞ ቅጥያው የህይወት ባህሪ ጠቋሚ ነውና የማያሳፍር ሰራተኛ ሆነ ራስን ለእግዚአብሔር እንድታቀርብ ትጋ ይላል ማያሳፍር ስለዚህ ሰዎች ከማንም ጋር አይደለም ዲጥንትናቸውን የሚያደርጉት የህይወት ሬፈረንሳቸው ራሳቸውን ለእግዚአብሔር ማቅረብ የሚባል ራሳቸውን ለእግዚአብሔር መስጠት የሚባል በምንድን ነው ሲባል የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ አድርገው ፍጹም ሆነው በእግዚአብሔር ፊት ራሳቸውን እንዲያቀርቡ ተጠይቋል ስለዚህ ወዳጆቼ ይሄ የክርስትና ኑሯችሁ ከአንድ አመለካከትና አስተሳሰብ መሰረት አድርጎ መነሳት መቻል አለበት እኔ የምኖረው ኑሮ ሁሉ የምኖረው ራሴን በእግዚአብሔር ፊት የማያሳፍር ሰራተኛ አድርጎ ማቅረብ ነው ማለት አለባችሁ ለሌላ መልስ የምትሰጡበት ኑሮ አይደለም ለእግዚአብሔር መልስ የሚሰጥበት ኑሮ ስለሆነ አሳፋሪ የሆኑ ነገሮችን አሳፋሪ እግዚአብሔር የሚጠላቸውን ነገሮች የምትቃወሙበትና የምታስወግዱበት ምክንያት ራስን ለእግዚአብሔር የማያሳፍር አድርጎ ማቅረብ ስለሆነ ለእግዚአብሔር ማቅረብ ቤታችሁን ለእግዚአብሔር ማቅረብ ኑሯችሁን ለእግዚአብሔር ማቅረብ ትዳራችሁን ልጆቻችሁን ማቅረብ ስለዚህ የምንተጋለት ነገር ለአንድ አካል ራስን ንጹህ አድርጎ ማቅረብ ነው ብላችሁ ስታስቡ ሌሎች አሳይመንቶችን ቀንሰን እዚህ ነገር ላይ ትኩረት ማድረግ እንችላለን እና ብዙ ሰዎች ራሳቸውን ለእግዚአብሔር ማቅረብ ሳይሆን የተለያየ ነገር ስለሚጎተታቸው ነው ሲጀምር ቁጥር 15 ላይ ትጋ ይለዋል ምን ለማድረግ ራስን በእግዚአብሔር ፊት ንጹህ አድርገ የማያሳፍር አድርገ ለማቅረብ ነገር ግን ይልና ለዓለም ከመመች ከንቱ መለፍለፍ ራቅ ይላል ፍልስፍና አመለካከት አስተሳሰብ ወሬ ራቅ ይላል ነገር ግን ብሎ ለዓለም ከመመች ከንቱ መለፍለፍ ራቅ ኃጢአተኝነታቸው ከፊት ይልቅ ይጨምራል ቃላቸውም እንደ ጭንቁር ይባላል ይላል ስለዚህ ይላል ራስን ለእግዚአብሔር በማቅረብ ሂደት ውስጥ ከአንድ ነገር እንድትርቅ መከራሃለሁ አለና ከምን ራቅ ይለዋል ለዓለም ከመመች መለፍለፍ ለዓለም ከመመች ለዓለም ለእግዚአብሔር ከመይመች ግን ለዓለም ከመመች ለስጋ ከመመች ላንት ለግል ኢጎ ለግል ፍላጎት ከመመች ነገር ግን ለእግዚአብሔር አሳፋሪ ሰራተኛ አድርጎ ከመያቀርብ ግን ከማሳፈር ነፃ እንድትወጣ ልትተወው የተገባ ነገር አለ ይላል ለዚህ ዓለም ከመመች መለፍለፍ አመለካከት አስተሳሰብ አቆጣጠር ራስን ነፃ እንድታወጣ ያስፈልጋል ይላል ወዳጆቼ አንዳንዴ በእግዚአብሔር ቤት ውስጥ እንኳን ሳይቀር የዓለም የሆነ ነገርን ትመለከታላችሁ ሰዎች
እንደ ቀላል ኢንተርቴን ሲያደርጉት ሐሳቡን ተመለከታላችሁ። ሐሳቡን ኢቭል የሆነውን ሐሳብ በመስቀሉ የተወገደውን ሐሳብ በክርስቶስ ደም ከተዋጀንበት ውጪ የሆነውን ሐሳብ እግዚአብሔር ደስ የማይሰኝበትን ሐሳብ ምንም አይደለም ተብሎ ሰዎች ያንን ነገር ለዓለም የሚመች ለሥጋ የሚመች ስለሆነ ያንን ነገር በማድረግ ሲተጉ ታገኛላችሁ። መጽሐፍ ግን ይላል የማያሳፍር አድርገህ ራስህን ለማቅረብ ከፈለግ ልትርቅበት የሚገባ ነገር አለ ይላል። እሱም ለዓለም ከመመች ለሥጋ ከመመች ነገር ራቅ። እነዚህ እንደ አይነቱ ደግሞ ያሉ ሰዎች ቃላቸው እንደ ጭንቁር ይባላል ይላል። እንደ ጭንቁር አርጊመንታቸው ያሳባቸው ማቅረብ ምክንያታዊነታቸው ሁሉ እንደ ጭንቁር ይባላል ይላል። ከነሱ ብሎ ሰዎችን ይጠቅሳል። በመጀመሪያው ቤተክርስቲያን ያሉ ሁለት ሰዎችን ሄማዎስና ፊሊጦስ ናቸው ይላል። ሄማዎስና ፊሊጦስ ከታች አስተምህሮታቸውን ይጠቅሳል። ሄማዎስና ፊሊጦስ ናቸው ብሎ የተገኙ ሰዎች በቤተክርስቲያን ውስጥ ያሉ አገልጋዮች ናቸው ብሎ ለጢሞቴዎስ ይጽፍለታል። እንደነዚህ ያሉ ሰዎች አሉ። እና ምንድነው እነዚህ ሰዎች ሲባል አስተማሪዎች ናቸው። ትንሳኤ ካሁን በፊት ሆኗል ይላሉ። ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ አለ። ስለዚህ እነዚህ አይነት ሰዎች አሉ አለ። ከንቱ መለፍለፍ አላቸው። ቃላቸው እንደ ጭንቁር ይባላል ብሎ ከእንደዚህ አይነት ነገር ስትርቅ ራስን በእግዚአብሔር ፊት የማያሳፍር ሰራተኛ አድርገህ ታቀርባለህ። ሰራተኛ ብቻ አይደለህም አለ፣ የማያሳፍር ነው። እግዚአብሔር ፕራውድ የሚሆንበት ኢኩፕድ የሆንክ እንደዛ ሆነ ራስን ማቅረብ ትችላለህ ይለዋል። ስለዚህ እንደዚህ ያሉ ሰዎች ግን የሰዎችን እምነት የሚገለብጡበት አስተምህሮት አላቸው ይላል። ይሄ አስተምህሮት ነው በዚህ ዘመን። በዚህ ጊዜ ደግሞ ሰዎች የሰዎችን እውነተኛ እምነት የሚገለብጡበት የግል ጥቅምን ማዕከል ያደረገ አስተሳሰብ አላቸው። ራሳቸውን በሚፈልጉት ሁኔታ ውስጥ መቆየት የሚያስችላቸው መንፈሳዊ ነገር ካላዋጣ ሌላ ነገር ውስጥ ገብተው የሚከርሙበትን አመለካከት፣ አደረጃጀት፣ ማሰብ ደግሞ ይባላል። አሁን በእኛ ጊዜ ውስጥ ያለ የዘር ፖለቲካ አለ፣ በቋንቋ መደራጀት፣ የሀገር ልጅ የጎጥ ልጅ ያለ በቃ የሀገር ይሄንን አምጥቶ ፖለቲካውን በቤተ ክርስቲያን ውስጥ ሊጨማልቅ የሚፈልግ አስተሳሰብ አመለካከት አለ። ከዚህ ራቅ ይላል። ኢቭል ነውና ራቅ ይላል። ወዳጆቼ ራቅ የሚለው በፍጹም የተከለከለው ምክንያቱም አለ የአንዳንዶችን እምነት ይገለብጣል አለ። ወዳጆቼ ስታስቡ ማሰብ ያለባችሁ በፍጹም በክርስቶስ ደም እንደተዋጀ ሰው ነው። እንደተዋጀ ሰው ማሰብ መጀመር አለባችሁ። ይሄ አለ አንዳንዶች የሰዎችን እምነት የሚገለብጡበት ሆኗልና የሚያሳፍር ሰራተኛ ነው ይላል። እና ይሄ በቤተ ክርስቲያን ቶሎሬት መደረግ የሌለበት ኢቭል ስለሆነ ያንዳንዳችሁ ደግሞ ልባችሁን ከምትዘጋጁበት ነገር ልታርቁበት የሚገባ ነገር አይደለም ይላል። ስለዚህ የሰው እምነት ይገለብጣሉ ካለ፣ ሆኖም ጌታ ለእርሱ የሆኑትን ያውቃል። በቃ ሲነግረው ምን አለ? አንዳንዶችን የጌታ ማድረግ አትችልም አለ። ለምን ሲባል ኦልሬዲ ራሳቸውን ሼፕ ያደረጉበት አስተሳሰብ ቢሆን አመለካከት የጌታ ለመሆናቸው ዴፊኒሽን ነው አለ። የጌታ ለመሆናቸው ጌታን ሰልፍ እንደማያደርጉ ያ መሰረታቸው የተገለጠለት ሰልፍ ሲያደርጉ የነበሩት ነገር ጌታ እንዳይደለ ያውቃል። ጌታ ግን የእሱ የሆኑትን ያውቃል ይላል። ደግሞም የጌታን ስም የሚጠራ ከአመፃ ይራቅ የሚል ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። ማንም ሰው ያለ የጌታን ስም የሚጠራ ከሆነ ከአመጽ መራቅ አለበት የሚል የማይነቃነቃል። የማይነቃነቅ ማለት በሁለቱም ኪዳኖች ውስጥ የጸና ነው ማለት ነው። በሁለቱም ኪዳኖች ውስጥ ሁለተኛው ኪዳን ላይ ስትመጡት አይ ጌታ አንዴ ድኛለሁ ሁሌ ምናምን ብለህ የማትሽረው የጸና የእግዚአብሔር ማህተም የጸና የእግዚአብሔር መሰረት ቆሟል አለ። ምንም ይል ሲባል የጌታን ስም የሚጠራ ከአመፃ ይራቅ የሚል ማለት ነው። ወዳጆቼ የጌታን ስም መጥራትና አት ዘ ሴም ታይም ደግሞ በአመፃ ውስጥ መገኘት የቀለላችሁ ሰዎች ካላችሁ ይሄ የሚያስኬድ አይደለም ይላል። ይሄ የሚያሳፍር ሰራተኛ ነው። ሰዎች እናንተን በክርስቶስ ተርጉሟችሁ ቀጥሎ ደግሞ በሌላ ነገር እንዲተረጉሟችሁ መፍቀድ የለባችሁም። በጌታንን የሚለው ነው። ልክ እንደ ሰዎች ከመኖር ነፃ የወጣንበት የመስቀል ቃል የሚባል ዳግም የተወለድንበት በደም የተዋጀንበት እውነት በልባችን ሪያሊቲ ስለሆነ ነው። ብዙዎቻችሁ ዘመናችሁን ሰጥታችሁለታል። ስለዚህ ስትነቁ መንቃት ያለባችሁ የጌታን ስም ስለምጠራ እንደዚህ ነገር ላይ ራሴን አሶሽት አላደርግም አይደንቲፋይ አላደርግም ማለት ተገቢ ነው ይላል። ምክንያቱም ምንድን ነው ካላችሁ የጌታን ስም የሚጠራ ከአመፃ ይራቅ ይላል። በጣም
በቤተክርስቲያን አሁን ላይ በጣም ቀላል የሆኑ ነገሮች ድሮ ሰው ባክ ያደርግ ነበር እና መጥፋቱን የምታቁት ሰውየው ውልቅ ብሎ ከቤተክርስቲያን ይጣፋል መንፈሳዊ ነገር አያደርግም በቃ የለም ሰውየው ስለሌለ ይሄ ሰውዬ ጣፍቷል ትላለህ አሁን አገልጋይ ሆኖ ጨለጥ ያለ ዓለማዊ መሆን እንደሚቻል ፕሩፍ ያደረግንበት ነው የጌታ ስም እየተጠራ ሌላ ነገር ማድረግ የሚቻልበት ዘመን እንደሆነ ኢቭል የሆነ ነገር ያየንበት ይሄ ዘመን አሳፋሪ የሆኑ ነገሮችን ያየንበት ጊዜ ስለሆነ ይሄ ለክርስቲያን የማይሆን ስለሆነ ወዳጆቼ እንደ ወንድም እንደ እግዚአብሔር አገልጋይ ልነግራችሁ ፈልጋለሁ የእግዚአብሔር ነገር ንጹህ መሆን አለ የጌታን ስም ትጠራላችሁ ከአመጽ መራቅ አለባችሁ ለእያንዳንዱ እንኳን ለድርጊት ለሐሳብና ለንግግር እኮ ጌታ ይጠየቃል ምንድነው የምትለው ምንድነው የምታስበው ይባላል ወዳጆቼ መዘላለም እኮ እውነት ነው ዘላለም እውነት ነውና እዚህ ጋር ሲመጣ ጢሞቴዎስ አለ የማያሳፍር ሰራተኛ ሆነ ራስን አቅርብለት ይልና ራስን ከምታቀርበው ግን ከምን ራስን ስታነጻ ነው ሲል ምን አለ ከአመጻ ይለዋል ወይም ደግሞ ከስተት አመለካከት ከስተት አስተሳሰብ አለ ጭንቁል ከሆነ ጆሮን ከሚባላ ለእግዚአብሔር መንግስት ከማይሆን አመለካከት ነው ይላል እና አንድ መሰረት ቆሟል ይላል ወዳጆቼ ማንም በመምጣትና በመሄድ የማይለወጥ አንድ በእግዚአብሔር ቤት ውስጥ የቆመ መሰረት ይላል የቆመ ማለት ሁሉ ጊዜ ያለ መሰረት የጌታን ስም የሚጠራ ሰው ከአመጻ መራቅ አለበት ኢትስ ኦኬ የሚባል ነገር የለም በቤተክርስቲያን ውስጥ እኛ እንደ ቤተክርስቲያን እንደ እግዚአብሔር መንግስት ውክልና ራሳችንን ማሰብ መጀመር አለብን ሌላ መንግስት ሌላ ንጉስ ሌላ ጌታ የሚጠብቁ ወንድማማችነታችን የተፈጠረ በክርስቶስ ደም የሆነ ከሁለቱ አንድ ሲፈጥር በመስቀል ጥልን ከሎ የተጣበቅንበት መጣበቅ የእግዚአብሔር ልጅነት የሚባል እንደሆነ ማመን የጌታን ስም የሚጠራ ከአመጻ ይራቅ ይላል ከኃጢአት ይራቅ ይላል ይሄ ደግሞ የማይነቃነቅ ጽኑ መሰረት ሆኖ ቆሟል ይላል ዛ ላይ ተፈጠረ አንድ መንፈስ በመጠጣት የተጣበቅንበት ነገር ውስጥ እውነት መሆን መቻል አለበት ይሄ ማህተም ነው ይላል ማህተም ያለበት ማለት ጀስቲፋይድ የሆነ ማይነቃነቅ ነው በትልቅ ቤት የእንጨትና የሸክላቃ ደግሞ አለ እንጂ ይላል ቀጥሎ ግን ማስጠንቀቂያውን ከሰጠ በኋላ ከአመጻ ራቂልና ግን ብሎ ሲተረጉመው ሁሉ የጌታ አይደሉም ከላይ ምን ብሏል ጌታ የሱ የሆኑትን ያውቃል ብሏል ልክ ሲወርድ ግን በትልቅ ቤት ውስጥ እኮ ሁሉ ጊዜ ክብር ቃ አይኖርም አለ በትልቅ ቤት ውስጥ የእንጨትና የሸክላቃ ደግሞ አለ እንጂ የወርቅና የብር ቃ ብቻ አይደለም አለ ለዚህ አሁን ለጢሞቴዎስ አንድን አስተሳሰብ እንዲያስፈልጓል ማለት ቀጥሎ የሚነግረው ነገር አንዱን ላድርግ ብሎ የሚያደርገው ነገር እንዳይደለ በሰው ፈቃድና በሰው ውሳኔ የሚደረግ ነገር እንደሆነ ለማስተማር ለመንገር ትፈልግ በትልቅ ቤት ውስጥ ሁለት አይነት ቃን ያለው ይላል አንዱ የሸክላና የእንጨት ነው አንዱ የወርቅና የብር ነው ይልና እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ አለ በአንድ ቤት ውስጥ አለ እኩሌቶቹ የክብር ናቸው እኩሌቶቹ የውርደት ናቸው ካለ በኋላ ቀጥሎ ያለው ነው የትምህርቴን ሐሳብ ያደረ እንግዲህ አለው ማንም ራሱን ከነዚህ ቢያነጻ ከነዚህ ያላቸው ሁለቱ ከተጠቀሱት ሐሳቦች ነው ከላይ የተጠቀሱ ሁለት ሐሳቦች አንደኛው በአስተምህሮት እነዚህ ሁለቱ ሄማዎስና ፊሊጦስ የሰዎችን እምነት ከሚገለብጡበት ነው ቀጥሎ ደግሞ ለዓለም ከሚመች ከንቱ መለፍለፍ ያለው ነው ለዓለም ከሚመች ኑሮ የሚል ሁለቱ ነው ሁለቱ ከሁለቱ ነገሮች ራሱን ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ካለ በኋላ ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል ስለዚህ አንድ ሰው ለእግዚአብሔር ለክብሩ የተዘጋጀ የክብር ዕቃ የሚሆነው ጢሞቴዎስ ሲመክረውና ለጢሞቴዎስ ራሱን ከነዚህ ነገር ካነጻ ነው አለ ካነጻን ይላል ወዳጆቼ ግልጥ የሆነ የእግዚአብሔር ቃል እውነት ነው ግልጽ መጨረሻ ላይ ፈቃዱ ከተገለጠ በኋላ ይሄንን ነገር ማደርግ ብሎ በሉቃስ ላይ ያስጠነቀቀው ነው ማስጠንቀቂያ ያሳያቸዋል እዚህ ጋር ግን የማያሳፍር ሰራተኛ ሆነ ለክብር የተዘጋጀ ዕቃ እንድትሆን አንድ መሪ ነው መስጠት ይልና ራስን ለዓለም ከሚመች አስተሳሰብ አንጻ ነው የሚለው አይቻለም ነው የሚለው ዓለማዊም ሆነ አገልጋይም ሆነ አትችልም ዓለማዊም ሆነ ወንጌላዊም ሆነ ዓለማዊም ሆነ ፓስተር ሆነ ዓለማዊ ሆነ ሽማግሌ ሆነ አትችልም ነው የሚለው
አይቻልም ነው የሚለው። ለምን ካላችሁ የያዝነው ነገር ጨዋታ አይደለም። ሁለተኛ ነገር ደግሞ አንድ የማይነቃነቅ መሰረት ማህተም ያለበት ቆሟል ይላል። ምንድነው ካለ የጌታን ስም የሚጠራ ሰው ከአመጻ መራቅ አለበት ይላል። አይቻልም ወዳጆች አይቻልም። አንዳንዴ ተጠያቂነትን የሌለው ሰው አድርጎ መኖር ይቻል ይሆናል፣ ብዙ ግን መኖር አይቻልም አይቻልም። ይሄ ታሪክ ምስክር የሆነበት ነው። የምንመለከተው ነገሮች እውነት የሆኑበት ናቸው ነው ማለት ነው። እዚህ ቤተክርስቲያን ብለን ያለንበት ማህበር ውስጥ የማይቻሉና የሚቻሉት ነገር እንደ አገልጋይ እንደ መሪ ደግሞ በቤተክርስቲያን እንደሚኖር የክርስቶስ አካል ማወቅ ጥያቄ የሌለው ነገር ነው። ለምንድን ነው እንደዚህ ምትለን ካላችሁ የምንጠብቀው ነገር እውነት ስለሆነ። በየትኛውም ሰውዬ ምክንያት የሰዎች ትኩረትና ሐሳብ ከመጠበቅ እንዲዝል ፈቃደኞች ስለአይደለን ነው። እግዚአብሔር ምድሩን ይጎበኛል ብለን እናምናለን። ሰው ደግሞ ልቡ እንዲዘጋጅ እግዚአብሔር የሚያመጣለትን መልእክት በየትኛውም መንገድ ዲስትራክት እንዲሆን አስፈልጋ አይደለም። ለዚህ ጋር ያለ የሚመጣው ምንድነው? የክብር ቃሙን ትፈልጋለህ ብሎ ይጠይቃል። አዎ ካለ ራስህን አንጻ ነው የሚሉ ወዳጆቼ፣ ራስን አንጻ። የክብር ቃሙን ትፈልጋለህ ይልና አዎ ሲባል ራስን ለዓለም ከሚመች ለስጋ ከሚመች አንተን ከሚመች ነገር ውስጥ አንጻና የከበረ ቃ ወደምትሆንበት ና የሰዎችን እምነት ከምትገለብጥበት እምነት ከማጽናት በሚባል ኢየሱስ ይመጣል በሚል እውነት ነው እንጂ ኢየሱስ መጥቷል በሚል የውሸት አስተምሮት ያንዳንዶችን እምነት ገልብጧል። እንደ ኤማውስና ፊሊጦስ አይነት አመለካከት አያስፈልግም ይላል። አያችሁ ወዳጆች፣ የክብር ቃ መሆን ሰው ፈልጎ ራሱን ደግሞ አለማንጻት አይችልም። ኢየሱስ ይሄ እንዲመጣ ፈልጋሉ ምናምን ብሎ ደግሞ ዞር ብሎ ሌላ ጨዋታ መጫወት አይችልም። አይቻልም ወዳጆቼ። እግዚአብሔር ሁሉን የሚያይ ነው። እግዚአብሔር ትልቅ ነው ወዳጆቼ፣ ትልቅ ነው። በጣም ትልቅ አምላክ ነው ወዳጆቼ። ስለዚህ እኔን በፍቅር ነው የምላችሁ፣ የምንጠብቀው የእግዚአብሔር ክብር እውነት ነው ወዳጆቼ። ረጅም ዘመን ጠብቀናል። አሁን ዩኒቨርሳሊ ድምፁ እየመጣ ያለ ነፍሳችንን ስላይድ ሊያደርግ የሚፈልጉት ነገሮች ላይ ተስፋችንን አጽንቶ በመያዝ በትዕግስት በመጽናት ባለመዛል ሩጫውን ከእግዚአብሔር እኩል በማድረግ አት ዘ ሴም ታይም ደግሞ ለምንጠብቀው ነገር ራሳችንን በማዘጋጀት ልንጠብቀው ይገባል፣ ልንጠብቀው ይገባል። እውነት ስለሆነ ወዳጆች፣ በታሪክ ያነበብናቸው እውነት ስለሆኑ። ስለዚህ ምንድነው የሚለው ለጢሞቴዎስ? ራስን አዘጋጅ ይለዋል። ራስን የምታዘጋጀው ነገር ደግሞ ከማይገባ ነገር ራስን በማንጻት ነው ይላል። በማንጻት ከማይገባ ወሬ ሊሆን ይችላል ወዳጆቼ፣ ከማይገባ ውሎ ሊሆን ይችላል። የማይገባ ውሎ እኮ አለ፣ የማይገባ አሶሴሽን አለ፣ ጓደኝነት ሊሆን ይችላል። የማይገባ ሳይት ላይ መቀመጥ ሊሆን ይችላል። ላፕቶፓችሁን ከፍታችሁ ሞባይላችሁን ከፍታችሁ የምትቀመጡበት ምንጫችሁ የማይገባ ከሆነ ማጥፋት መቻል አለባችሁ። ማጥፋት አለብን። ማንስ ከሆነ ማጥፋት መቻል አለብን። ለምን ሲባል ለክብር ጌታውን የሚጠቅም ዕቃ ሰው እንዲሆን ራሱን ከነዚህ ነገሮች ያንጻ ይላል። ስለዚህ የተዘጋጀ ዕቃ ይሆናል ይላል። ዝግጅት ማለት ምን ማለት ነው የሚለውን ነገር ተርጉሜላችሁ የተወሰኑ ሐሳቦችን ማውራት ፈልጋለሁ። ዝግጅት ማለት ምን ማለት ነው? ይህ ዝግጅት ቀጥተኛ ነው። እግዚአብሔር በስፒሪቹዋል የሆነው ዴፊኒሽኑ እግዚአብሔር ለሚጠብቅብን ነገር እና ከእግዚአብሔር ለምንጠብቀው ነገር በሁሉ አቅጣጫ ብቁ ለመሆን መትጋት ማለት ነው። በሁሉ አቅጣጫ። ስለዚህ አንድ ሰው እየተዘጋጀ ነው ማለት እግዚአብሔርን ለሚጠብቅበት ጉዳይ ወይም ደግሞ እግዚአብሔር ሰውየውን ለሚጠብቅበት ጉዳይ በሁሉ አቅጣጫ ብቁ የሚሆንበትን ትጋት ሲተጋ ማለት ነው። አሁን የምትንተጋው ትጋት እግዚአብሔር ከኛ ለሚጠብቀው ነገር ብቁ የሚያደርገን ነገር ነው ወይ ነው? የምንተጋው ትጋት እግዚአብሔርን ለምንጠብቀው ነገር ትጉ የሚያደርገን ነው ወይ? ብቁ የሚያደርገን ነው ወይ? እግዚአብሔርን ትጠብቃላችሁ? አዎ ስል ለምትጠብቁት እግዚአብሔር ብቃት የሚሆናችሁን ነገር እያደረጋችሁ ነው ወይ? ከእግዚአብሔር ቃል ስር መሆን፣ መንፈሳዊ ነገር ማድረግ፣ ጾም ጸሎት መያዝ፣ መንፈሳዊ ነገር ማውራት፣ ላይፍን ሼፕ ማድረግ ሊሆን ይችላል። ስለዚህ ዝግጅት ማለት ብቃትን መፍጠር ማለት ነው። ለምን? ነገ ለሚሆን ነገር። ሰው በእርግጥ የሚጠብቀው ነገር ከሌለ የሚዘጋጅለት ነገር የለም። አትጠብቅም? አዎ አትዘጋጅም ማለት ነው። ስለዚህ
ማክሰኞ ይመጣል ትኖራለ ማክሰኞ ይመጣል ትኖራለ ቢል ትከፍላለ ሞርጌጅ ትከፍላለ ምና በቃ የተለመደው ጫዋታ የተለመደው ኑሮ በቃ እድር እቁ ምና እየተባለ ይቀጥላል ይቀጥላል በቃ እንዲህ ተደረገ ይቀጥላል ከዛ በኋላ ሽበታውጣለ ትሸበግላለ ምናምን ትታገላለ ስምህን ለበ ካልተዘጋጀ እግዚአብሔር መልስ ለዝግጅት ነው የሚሰጠው በመንፈሳዊ ዓለም ውስጥ ሲመጣ አስሩን በድንኳን ስለተገኙ የሆነ ነገር አላደረገም በቃ ሬዲ ሆኖ ለጠበቁት ነው መልስ የሰጣቸው ዝግጅት ማለት በነገር ሁሉ እግዚአብሔርን ለምንጠብቅበት ጉዳይ ብቁ ሆኖ መገኘት ነው ስለዚህ ያንን ብቃት የሚፈጥርልን ትጋት መትጋት ማለት ነው ስለዚህ ሰው የሚጠብቀው ነገር ከሌለው የሚዘጋጅለት ነገር የለውም ግን ሌላ ማሰብ ያለብን ነገር ሰዎች ደግሞ እያንዳንዳቸው የሚዘጋጁለት ከዚህ ከትልቁ የእግዚአብሔር እውነት ያነሰው ትልልቅ ትንንሽ ጉዳዮች አሉት ሰው ለተለያየ ነገር ይዘጋጃል ለትምህርት ቤት ፈተና ይዘጋጃል ለመንጃ ፈቃድ ፈተና ይዘጋጃል ለተለያየ ነገር ልጅ የሚመጣ ህፃን ልጅ ለሱ ይዘጋጃል ለተለያየ ነገር ይዘጋጃል ሰው ለሰርግ ይዘጋጃል ይዘጋጃል ለተለያየ ነገር ይዘጋጃል ሰው ዝግጅት አለው ግን ዝግጅት ሁሉ ጊዜ ማዕከል ያደረገው ነገር በዋነኝነት የሚመጣውን ነገር ማመን ነው ሰው የሚመጣ ነገር አለ ብሎ የሚያምን ሰውዬ እምነቱን ፕሩፍ የሚያደርግላችሁ አሁን ላይ ኑሮውን የቃኘበት ራሱን ለሚመጣው ነገር ብቁ የሚያደርግበት መንገድ ነው አካሄድ ነው ትጋት ነው ስለዚህ አንዳንድ ሰዎች የሚጠብቁት ነገር እንዳለ እንድታቆም የሚያደርጋችሁ አሁናቸውን አሁን ላይ በተገኙ ነገሮች ብቻ ሳይሆን ይመጣል ብለው በሚያስቡ ነገሮች ሼፕ ያደርጋሉ የሚመጣ ነገር አለ ብሎ ስለሚያስቡ ኑሯቸውን ይቃኛሉ ገንዘባቸውን ይቃኛሉ አመለካከታቸውን አስተሳሰባቸውን ውሏቸውን ይቃኛሉ የሚመለከቱትን ይቃኛሉ የሚሰሙትን ይቃኛሉ ለምን ሲባል የሚጠብቁት ነገር አለ እምነት በውስጣቸው ገብቶ አንድ መንገድ እየፈጠረላቸው ስለሆነ ማለት ነው ለዚህ ሰው ግን የሚመጣ ነገር የማይጠብቅ ከሆነ የሚዘጋጅ አይደለም የሚያምንም ካልሆነ የሚዘጋጅ አይደለም ትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ እግዚአብሔር ሁሉ ጊዜ ሰዎችን ለማዘጋጀት ሲያስብ መልእክተኛና መልእክት ነው የሚልከው የሚመጣ ነገር ካለ እግዚአብሔር የሚልከው ቀድሞ የሚልከው ነገር አለ ትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ እንደዚህ እንዶ መልእክተኛዬን እልካለሁ መንገድንም በፊቴ ያስተካክላል እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር ይላል ይሄ ስለ ኢየሱስ ክርስቶስ መምጣት ደግሞም ከኢየሱስ ክርስቶስ በፊት ዮሐንስን ስለ መላኩ የሚያወራ ነው ግን ምንድነው በትንቢቱ ቃል ያስቀመጠው ነገር ቀድሜ መልእክተኛዬን እልካለሁ ይላል ከዛስ መንገድን ያዘጋጃል ለሚመጣው ነገር መንገድ ይዘጋጃል መንገድ የሚለው ፕራክቲካሊ ስትመለከቱት የሰዎችን ልብ ያዘጋጃል ማለት ነው የሰዎችን ልብ ምን ብሎ ከኔ በኋላ የሚመጣ አለ ይላል የጫማውን ጣፍር ለፈታ የማልችል አለ በእሳት የሚያጠምቅ ይላል የመሲሁን መምጣት የሚናገር የዮሐንስ ቀድሞ መምጣት እውነት እንደሆነ እግዚአብሔር ሁሉ ጊዜ በሰው ዓለም ውስጥ በቤተክርስቲያን የኖረችበት የዘመን ታሪክ ውስጥ ቀድሞ የሚልከው መልእክት ነው መልእክተኛ ነው የሚልከው ምን የሚል ተዘጋጁ የሚል መንገዳችሁን ከእግዚአብሔር ጋር አስተካክሉ የሚል ኑሯችሁን ለእግዚአብሔር ቃኙ የሚል መልእክተኛ ይልካል ስለዚህ እግዚአብሔር ሊመጣ ሲፈልግ ሁሉ ጊዜ የመምጣቱን ዜና ቀድሞ የሚያውጁ ሰዎችን ያስነሳል ይመጣል እግዚአብሔር የሚሉ መንገድ የሚያዘጋጁለት ሰዎች አሉ ስለዚህ የምትፈልጉት ነገር የሚመጣው ስለምትፈልጉት ብቻ ሳይሆን የምትፈልጉትን እንዲመጣ የሚያደርገው የሚያዘጋጀው መልእክተኛ ሲመጣ ነው የሚለን ስለዚህ የመጀመሪያው የሚያዘጋጀው ካልመጣ ዋና የምትፈልጉት ነገር እንደሚመጣ ምልክት የላችሁም ይላል በህይወታችሁ ቀድሞ መንገዱን እግዚአብሔር እየሰራ እንደሆነ ካወቃችሁ እያዘጋጃችሁ ነው እያዘጋጃችሁ ከሆነ ደግሞ እግዚአብሔር በርግጥ እንደሚመጣ እየነገራችሁ እንደሆነ ማሰብ ተገቢ ነገር ነው ስለዚህ ትንቢተ ሚልክያስ ላይ ሲናገር መልእክተኛ ይቀድማል አለ። በዚህ ቃል መሰረት የምትፈልጉት ጌታ ስለምትፈልጉት ብቻ አይመጣም ነው የሚለው የሚመጣው መንገድ እንዲዘጋጅለት አድርጎ ነው ይላል። ስለዚህ ወዳጆቼ ልባችሁን ስትመለከቱ ለሚመጣው ነገር እየተዘጋጀ እንደሆነ ታስባላችሁ ወይ? የሚመጣ የእግዚአብሔር ነገር እንዳለ
በህይወታችሁ የምታቁት እግዚአብሔር በመልእክቶቹ እንደሚያዘጋጃችሁ ካሰባችሁ እያዘጋጃችሁ ነው ወይ? መልእክቶቹ ሲመጡ ልባችሁን ሼፕ ያደርጉታል ወይ? እግዚአብሔር እየተናገራችሁ ነው ወይ? አንድ ነገር እንድትተው አንድ ነገር እንድታነሱ እግዚአብሔር ይሄኛውን ኑሯችሁን አሁኑን ሎክዳውኑ ሊሆን ይችላል የተለያየ ነገራችሁን ስትመለከቱ እያዘጋጃችሁ እንዳለ ነው ወይ የሚሰማችሁ? አንዳንዶቻችሁ እግዚአብሔር እንዲናገራችሁ ነው የምትፈልጉት። እግዚአብሔር እያዘጋጃችሁ ከሆነ በመልእክቱ እየነገራችሁ ያለው እንደሚመጣ ነው። ስለዚህ እግዚአብሔር በክብር ወደ ህይወታችሁ እንደሚመጣ መናገሪያው እናንተን የሚያዘጋጅበት መንገዱ ነው። አንዳንዱ እየተዘጋጀ እንደሆነ ታውቃላችሁ። እግዚአብሔር ሼፕ እያደረገው እንደሆነ ታውቃላችሁ። መንገዱን እየሰራለት እንደሆነ ታውቃላችሁ። ስለዚህ የምንፈልገው ነገር የሚመጣውን ነገር አስቀድሞ የሚያመጣ መንገድ ሲዘጋጅ ነው። ወደ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 የእግዚአብሔር ሰው ይላል ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ይላል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለክህነት ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔር ቃል ሲመጣ ልብን ለማቅናት በጽድቅና በቀናው መንገድ ላይ ለማድረግ ሰውን ለበጎ ሥራ እግዚአብሔር ለሚመጣው ለሚፈልገው ሥራ የሚያዘጋጅ የእግዚአብሔር ድምጽ ነው ይላል የእግዚአብሔር ቃል ነው ይላል። ስለዚህ ቃሉ እየመጣ ልባችሁን ቻሌንጅ ያደረገ እንደሆነ ከተሰማችሁ እግዚአብሔር እያዘጋጃችሁ ስለሆነ እግዚአብሔር በመንገዳችሁ ሊመጣ እንደሆነ ብቻኛ ማሳያው ነገር እግዚአብሔር እናንተን በእንደዚህ መልኩ ማዘጋጀቱ ነው። ኦሪት ዘጸአት ምዕራፍ 19 ቁጥር 10 ላይ እግዚአብሔር ሙሴን አለው ይላል ወደ ህዝቡ ሂድ ዛሬና ነገም ቀድሳቸው አለው ልብሳቸውን ይጠቡ በሶስተኛው ቀን ህዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጃሉ። አሁን ለሶስተኛው ቀን ይዘጋጁ የሚለው ነገር እግዚአብሔር በሶስተኛው ቀን ሊመጣ ነው። ግን ሙሴን ለህዝቡ ሄደ የምትነግራቸው ነገር ምንድነው አለ? ዛሬና ነገ ይዘጋጁ አለ። ለሶስተኛው ቀን ምን በላቸው አለ? አዘጋጃቸው። ስለዚህ አሁን ለሶስተኛው ቀን ዛሬ ልብሳችሁን እጠቡ ተቀደሱ ሲላቸው የሁለት ቀንን ዋጋ እግዚአብሔር አስቀድሞ ሰጣቸው የሶስተኛውን ቀን ቀጠሮ ማሳሰብ ስለፈለገ ነው። ስለዚህ ምን በላቸው አለ? ቀድሳቸው አለ። ቀድሳቸው እጠባቸው ልብሳቸውን ይጠቡ ለምን ሲባል በሶስተኛው ቀን ስለሚመጣ ለሶስተኛው ቀን አዘጋጃቸው ይላል። አንዳንዴ ሁለቱ ቀን የዝግጅት ቀን ይሆንና ሶስተኛው ቀን የሚርቅባቸው ሰዎች አሉ። እና ዝግጅት አቋርጦ የሚወጡ ሰዎች አሉ። ምን ነው ቆየ ብለው ማለት ነው። አንዳንዴ ዝግጅቱን ኢንጆይ ካላደረጋችሁ የሶስተኛውን ቀን ቀጠሮ አትደርሱም። ዝግጅቱን ኢንጆይ ማድረግ አለባችሁ። ስለዚህ አሁን እግዚአብሔር አንዳንድ ጉዳዮቻችሁ ላይ እያጠበበ ልጄ ይሄ ነገር ልክ አይደለም ካለ ይሄ ጫዋታን ደስ አላለኝም ካለ ልባችሁን ወደሱ የሚጎትት የጾምና የጸሎት ነገር ካደረገ ጫዋታችሁን ከመረጠላችሁ ወሪያችሁን ከመረጠላችሁ አንድ ነገር እየነገራችሁ ነው። ለሶስተኛው ቀን እያዘጋጃችሁ ነው። አሁን ለሶስተኛው ቀን የሚዘጋጅ ሁለቱን ቀን የሚቀደስ ነው። ለሶስተኛው ቀን የተዘጋጀ ማለት ሁለቱን ቀን የታጠበ ነው። እጅ ወዳጆች ይሄ ዲቫይን ፕሪንሲፕል ነው። እግዚአብሔር ነገ ብሎ ካለ ነገ ብሎ በጠቆማችሁ ዛሬያችሁን የምትኖሩበትን መርህ ሰጥቷል ማለት ነው። የዛሬ መርህ ደግሞ መጽሐፍ ሁለት ነገር ያለው ቅድስናና መታጠብ ነው ያለው። ራስን ንጹህ አድርጎ መጠበቅ ለእግዚአብሔር። ስለዚህ እግዚአብሔር እያዘጋጃችሁ ከሆነ እንደሚመጣ የነገራችሁ እንደሆነ ወቁ። እያዘጋጃችሁ ከሆነ እንደሚያደርግላችሁ ወቁ። በመልእክቶቹ ቻሌንጅ ያደረጋችሁ ከሆነ የሚቀጥለው መንገዳችሁ ላይ እንደሚጠብቃችሁ ወቁ። ሶስተኛ ቀን አመጣለሁና ለሶስተኛው ቀን ሁለቱን ቀን አዘጋጅልኛል። ስርዓቱን ሰጠው ግን ሁለት በግልጽ ያስቀመጣቸው ቃል ይታጠቡ። አንደበቶቻችሁ ልባችሁ መታጠብ አለበት ወዳጆች። የእያንዳንዱ ሰው የእያንዳንዱ ኑሮ ሁላችን ለምን መሰላችሁ? የሚመጣ ነገር በርግጥ ስላለ እና የነብይ ቃል የትንቢት ቃል አይደለም። ዝግጅቱ እግዚአብሔር በኃይል እየጮኸ የሚያወራበት የነገ ቀጠሮ እንደሆነ ማወቅ ተገቢ ነገር ነው። የሶስተኛው ቀን መገለጡን ያላመነ ሁለቱን ቀን ይቀልዳል። እግዚአብሔር እስኪመጣ የሚቀልድ ሰው ይያል።
አንዳንዴ እግዚአብሔር ዝም ያለ በሚመስልበት ጊዜ የነገ ቀጠሮ ከሰጠ ዝም ያለበት ጊዜ የምንዘጋጅበት ጊዜ ነው። በቃሉ ቻሌንጅ የምንደረግበት ነው። በቃሉ ነገሮቻችንን ቅርጽ ምናስይዝበት ነው። ና የሶስተኛውን ቀን መገለጥ ታምናላችሁ? የሚቀጥሉትን ቀን የክብሩን መምጣት ታምናላችሁ ወይ? አዎ ያለ ሰውዬ ዛሬ ምን ያደረጋችሁ ነው ጥያቄው። ዛሬ ነው የሰጣችሁ ለሚቀጥሉት ቀን የምትዘጋጁበት ቀን አድርጎ ነው ነው። ወደ ዕብራውያን 11 ዝግጅት ቀደም እንዳልነው ሰው እንዲዘጋጅ ከፈለገ ማመን አለበት። የእምነት የመጀመሪያው ስራ ከምናምነው ነገር ጋር ማገናኘት ሳይሆን ለምናምነው ነገር እኛን ማዘጋጀት ነው። ይመጣል ብለላም ሶስተኛው ቀን አለ ብሎ ሰው ሲያምን ሁለቱን ቀን ላይ ነው እምነት ባይል የሚሰራለት። እምነት እግዚአብሔር ሲሰራማ እያያችሁት ነው። እምነት እኮ አያስፈልግም። የሚሰራበት ቀን እምነት አያስፈልግም። እሰራለው ብሎ በገንዘብነት ለቀጠራችሁ ቀን ግን የምትደርሱበት መንገድ ግን የእምነት መንገድ ነው። አሁን የሶስተኛው ቀን መምጣት በሲና ላይ እኮ ምንድን ነው? እያዩት አይደለ እንዴ? ተራራው ሲጨስ እያዩት ነው። እየተንቀጠቀጠ እያዩት ነው። አሁን ሶስተኛው ቀን እምነት አይፈልግም። እምነት የሚፈልገው ሁለቱ ቀን ነው። እጣቡ ሲባል ለማጠብ የሶስተኛውን ቀን የመለኮትን ዓለም ቀጠሮ ማመን ያስፈልጋል። ተቀደሱ ሲል ለመቀደስ የሶስተኛውን ቀን ቀጠሮን ማመን ያስፈልጋል። ለማጠብ ቢሆን ለመቀደስ ነው እንጂ እምነቱ የሶስተኛው ቀን መገለጥማ አይን የሚያየው ነው። ለዚህ ነው እምነት የዝግጅት መሰረት ነው። እና ሰዎች ዛሬያቸው ላይ ለምንድን ነው እንደው ተዝረክርከው የሚኖሩት ይቅርበሉኝና ካላችሁ እምነት ስለጎደላቸው ነው። በተለያየ ነገር አይተዋል፣ እግዚአብሔር ዘግይቶብናል ብለዋል። ስለዚህ ለሚመጣው ቀን አይዘጋጁም። አይተው ነው ማመን የሚፈልጉት። ግን ለማየት እምነት አያስፈልግም፣ ወይም ደግሞ ከማየት በኋላ እምነት አይሰራም። እምነት የሚያስፈልገው ወደ ምናየው የምንደርስበት መሳሪያ ሆኖ ነው የሚያደርግልን። ስለዚህ ሁለቱ ቀን ነው እምነት የሚፈልገው። ዝግጅት በአንደኝነት የሚጠይቀው እምነት ነው። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 7 ላይ ኖህ ይላል ገና ስለማይታየው ነገር ተረድቶ። ስለማይታየው ነገር ማለት እግዚአብሔር ዝናብ አዘንብና ምድርን ዋይፖፍ አደርጋታለሁ ሲል ኖ የማይታየውን ነገር ተረዳው፣ አንደርስታንድ አደረገው። አይታየም ግን አንደርስታንድ አደረገው። አይታየም ግን ምን አለው ይላል የማይታየውን ነገር ተረዳ። የሚታይ ነገር መረዳትማ እኮ ቀላል ነው። የማይታይን ነገር ለመረዳት ነው እምነት የሚያስፈልገው። ቀጥሎ ይላል ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በምን ይላል በእምነት አዘጋጀ ይላል። እምነት የማይታየው ነገር በእርግጥ እንዳለ እንዲቆጥር አድርጎት በችኮላ መርከቡን እንዲያዘጋጅ ያደረገው እምነት ነው አለ። መርከቡን ሲሰራ ዝናብ የለም፣ ካፋ የለም፣ ደመና የለም፣ መርከብ ሰራ። አሁን ትልቅ እነዛን ሁሉ ነገሮች የሚይዝ መርከብ ለመስራት አንድ ነገር መረዳት ያስፈልጋል ይላል መጽሐፍ፣ የማይታየውን ነገር መረዳት። አሁን ወዳጆቼ ታገሱ፣ ይመጣል ስንል የሚመጣው ነገር እስኪመጣ ድረስ የትዕግስትን አቅም የሚፈጥር እምነት ነው። አትዛሉ፣ በጊዜው ታጭዳላችሁና ስንል በትዕግስት ለማጨድ የሚሆነውን ያለመዛልን መንፈስ የሚሰራላችሁ እምነት ነው። ተዘጋጁለት ስንል የሚመጣውን ነገር አምናችሁ ዛሬ ሕይወታችሁን ቅርጽና ይዘት እንዲኖረው ከእግዚአብሔር አንጻር ለማድረግ የሚረዳችሁ እምነት ነው። እምነት ከሌለ ዝግጅት የሚባል ነገር የለም። በሰው ዓለም ውስጥ ሰው ለማያምንበት ነገር አይዘጋጅም። አንዳንድ ሰዎች እየነገሩን ኑሯቸውን ስትመለከቱ ከእግዚአብሔር ጋር አታችመንት ከሌላቸው ከዓለም ጋር ከተለያየ ነገር ጋር አሶሽን ካላቸው እንደሚመጣ አምኑ ወይም እንዲመጣ አይፈልጉም። ይሄንን ነገር ዲስትራክት ሳንሆን በእምነት የሚመጣው ነገር እውነት ስለሆነ ወዳጆቼ አቅማችን በዚህ ሰዓት ምንድን ነው ካላችሁ የማይታየውን ነገር መረዳት ነው። ሶስተኛ ቀን ሲላቸው ሁለት ቀን ማጠቡን መቀደሱን ዲማንድ ያደረገውን ነገር መልስ ለነገሩ ለመስጠት ማመን አለባቸው። የሙሴን ድምፅ ማመን አለባቸው የሚመጣውን ነገር። ስለዚህ ኖህ መርከብን ለማዘጋጀት ምን ጠቀመው ሲባል እምነት። መርከቡን መርከብ ያደረገበት ነገር እንጨትና እንጨቱን ማጣበቂያ ሚስማር አይደለም፣ ወይም እንጨቱን ማጣበቂያ ሌላ እንጨት አይደለም። እንጨቱ መርከብ እንዲሆን የረዳው ነገር መጽሐፍ በእምነት አዘጋጅ ይላል።
ያንን ሁሉ ይፈርታ አድርጎ ለእግዚአብሔር በማይታይ ነገሮች ባለው መረዳት አዘጋጀ። በዚህ ዓለምን ኮነነ፣ በዚህ ዓለምን ኮነነ በእምነትም የሚገኘው ጽድቅ ወራሽ ሆነ ይላል። እግዚአብሔር ወዳጆቼ መልስ የሚሰጠን ለተዘጋጀንበት ነገር ነው። በቃ ልክ ኖ መርከቡን ጨርሶ እንስሶቹን ካስገባ በኋላ ከውጪ ሎክ አደረገና እግዚአብሔር የምድርንና ሰማይን ከፈተ ይላል። ከፈተ ይላል ምድርንና ሰማይን ከፈተ። ኖ ለተዘጋጀበት ነገር እግዚአብሔር መልስ ሰጠ። ለተዘጋጀው ነገር መልስ ሰጠ። ኖ ለተዘጋጀው ነገር መልስ ሰጠ፣ ግን ያልተዘጋጁ ሰዎች ግን በሚስ ውሃ በላቸው። ሰው በመርከብ ሲያመልጥ፣ አንዳንዶች ግን እሱ ለማዘጋጀት በእምነት ያደረገውን ሳይሆን የኖህን ጥሪ ማመን አቃታቸው። ላይፍ አስ ዩዥዋል የሚቀጥል መሰላቸው። የሚቀጥለው ቀን እንደ ትላንትናው ሊኖሩ ሲል አንዱ ቀን ላይ ግን የውሃ ሙላት ሆነ። ኖ አለ የሚቀጥለው ቀን እንደ ትላንትና መኖር የማይቻልበት ቀን ነው አለ። ግን የነገን ያልተገለጠ ነገር ለመረዳት ኖ የማይታየውን ነገር በእምነት እንደተረዳ ሰው ለነገው እንዲዘጋጅ ካስፈለገው ዛሬው ላይ እምነት ያስፈልገዋል። ዛሬው ላይ እምነቱ በነገ ላይ ያለ ማለት ነው። ለዚህ እግዚአብሔር መልስ የሚሰጠን ለዝግጅታችን ነው። ለክብሩ የሆነ ዝግጅት ሁለት ነገሮችን ሁሉ ጊዜ ዲማንድ ያደርጋል። አንደኛ ሁሉን ነገር መንካት በህይወታችን ይፈልጋል። ሁሉን ነገር ሁሉን ስላችሁ ሁሉንም ፋይናንሳችንን መንካት ይፈልጋል። አስተሳሰባችንን መንካት ይፈልጋል። ውሏችንን ምናየውን፣ የምንሰማውን፣ የምንሄደውን ሁሉን ነገር መንካት ይፈልጋል። ለሚመጣው ነገር የሆነ ዝግጅት ላዘጋጃችሁ ካለ እግዚአብሔር ሁሉን ነገራችሁን ልንካ ይለናል። ሁሉን ነገር ትዳራችሁን አስነኩኝ ይላል። ፋይናንስ ገንዘባችሁን አስነኩኝ ይላል። የልጆቻችሁን አስተዳደግ አስነኩኝ ይላል። ከባለቤታችሁ ጋር ያለውን የኑሮ ዘይቤ በፍቅር እንዲሆን ልንካ ይላል። በኃይላችሁን ሽፍት እንድታረጉ ይጠይቃችኋል። ትምክታችሁን ለመስበር ይጠይቃል። ትቢታችሁን ለመጨመቅ ሀምብል እንድትሆኑ እግዚአብሔር ሊያዘጋጃችሁ ሲፈልግ ሁሉ ነገራችሁ ልንካ ይላል። የክብር ዝግጅት ነው። የሚጠቅም ዕቃ የክብር ዕቃ ለመሆን ስለተፈለገ ሁሉ ነገራችሁን መንካት አለብኝ ይላል እግዚአብሔር። ላሳያችሁ ሉቃስ ወንጌል ምዕራፍ 3 ላይ ከ3 እስከ 6 በነብዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ይላል። አሁን መንገዱ ይዘጋጅ ጥርጊያውንም አቅኑ እያለ በመድረ በዳ የሚጮው ሰው ድምጽ ይሄ ነው ድምጽ ይላል። አዘቅቱ ሁሉ ይሙላለ። ዝቅ ያለው በመደበኛ ትርጉም አዲሱ መደበኛ ትርጉም ከፍ ይበላል። ዝቅ ያለውን ነገራችሁ ልንካ ይላል። ቤተክርስቲያን ሲመጣ ዝቅ ያለውን መንካት ተፈልጋል ይላል። ዲቴሎቹ ውስጥ መግባት ይፈልጋል። እግዚአብሔር ለክብር ማዘጋጀት ይፈልግ። ዝቅ ያልናቸውን ጉዳዮቻችንን አስገቡኝ እዚህ ጋር ይላል። ከዛ በኋላ ደግሞ ተራራውና ኮረብታ ሁሉ ዝቅ ይበል። ከፍ ያለውን መንካት ተፈልጋል ይላል። አመራሩን መንካት ይፈልጋል። አገልግሎቱን መንካት ተፈልጋል ይላል። ከፍ ያለውንም ዝቅ ያለውንም መንካት ተፈልጋል። አንዳንድ ሰዎች ለእግዚአብሔር ማስነካት የማይፈሩት ፓርት አላቸው። ባይዘ ቢነካውም የማይጎዳቸው ቢነካው ከፍተው የሚሰጡት አላቸው። አንዳንድ ነገሮቻቸውን ግን ማስነካት አይፈልጉም። ለምን? ለአንዳንዶች የመኖር ነው። እግዚአብሔር አንሶ ብልጣታቸው በልጦ የመኖሪያ ኮርነር አላቸው። የሚያዋጣውን እግዚአብሔር ሲያዋጣ መንፈሳዊ ነገር ሲመስል መንፈሳዊ፣ ሌላ ነገር ሲመስላቸው ሌላ። ጫዋታውን ልክ ዘመኑ ላይ ገበያው ላይ ያለውን የሚከተሉ ሰዎች አሉ። ልክ ያዩትና የእግዚአብሔር ነገር ካዋጣ ወደ እግዚአብሔር መንፈሳዊ ለመምሰል ይታገላሉ። ካላዋጣ ፖለቲካውን መጫወት የሚፈልጉ ሰዎች አሉ። እግዚአብሔር ደግሞ ሲመጣቻችሁት ሁሉን መንካት ፈልጋሉ አለ። ከፍ ያለውንም ዝቅ ያለውንም መንካት ፈልጋለሁ። አመራሩንም መንካት አገልግሎቱንም መንካት ፈልጋለሁ። ደግሞ ዲቴል ስራዎች ውስጥ መግባት ፈልጋለሁ አለ። የክብር ዝግጅት ሁሉን የመንካት ጥያቄ ነው። ስለዚህ አንዳንዱ አልፈልግም ስለሚል የክብሩ መንገድ ወይም የክብሩ ዝግጅት አያገኛቸውም። ዝቅ ያለውንም ከፍ ያለውንም ካለ በኋላ ጠማማው ይቅናል። ጠማማውን ማቅናት አለብናል። የቀና መንገድ ይሆናል። ሸካራውን መንገድ ትክክል ይሆናል። ሁሉን ነገር የመንገዱን መጣም የነን መንገዱን መሻከር ዝቅ ማለት ከፍ ማለት አራቱንም አቅጣጫ የህይወትን ቶታሊቲ
የክብር ዝግጅት ይነካል ይነካል። አንዳንዴ ዲማንድ የሚያደርገውን ነገር እያወቃችሁ የምትፈልጉት ነገር የምትጠብቁት ነገር ካልበለጠ አንዳንድ ነገሮቻችሁን እዚህ ጋር መጠበቅ ትጀምራላችሁ። በሚመጣው ነገር እርግጠኛ ካይደላችሁ አሁናችሁ ላይ እርግጠኛ በሆናችሁት ነገር ላይ ነው ሴፍ ነኝ ሴፍ ሳይዱን የምትጫወቱት። ልንካይላ ወንድነታችሁን ሊነካ ይፈልጋል። አንዳንድ እግዚአብሔር ይመጣል ልንካይላል እና በቃ ይላል ይሄን እንሄ ነው ይላል። የክብር መንገድ አለ የዝግጅት መንገድ ስለሆነ every detail of our life እግዚአብሔር ፊክስ ላድርግ ይላል። እኔ በምፈልገው መንገድ ሼፕ ላድርግ ይላል። ስለዚህ የመጀመሪያው የክብር ዝግጅት ሁሉን የመንካት ጥያቄ ነው። ስጋ የለበሰው ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀትን እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣለ። ስለዚህ ምንድነው ያለው? ሁሉን ነገር የመንካት ጥያቄው የንስሐ ጥያቄ ነው። በሁሉ አቅጣጫ ራይቱን ከእግዚአብሔር ጋር የሚል ጥያቄ ነው ይላል። እና መጣ ይላል ነው። እና ምሳሌ ለሰጣችሁ ፈልገው የኔን ላይፍ ነውና እኔ በቅርብ እንግዲህ እግዚአብሔር ሌላ አራተኛ ሴት ልጅ ሰጥቶኛል እና እግዚአብሔርን እባርካለሁ። ቴንክ ዩ በጣም ብዙዎች እንኳን ደስ አለ ስላላችሁኝ ቴንክ ዩ ማለት ፈልጋለሁና በጣም የህይወትን ይሄኛውን የሚያሳይ በጣም የሚገርም ነገር አለበት ወዳጆቼ። እና የመጀመሪያ ቀን በባለቤቴ ስሜት ውስጥ የሚፈጠረው ነገር እርግዝና ነው ወይ የሚል ጥያቄ ጠይቃል። አይደለም ሁላችሁም ሴቶች የሆናችሁ ስፔሻሊ አርግዛችሁ ወልዳችሁ የምታቁ ሰዎች ይሄን ኤክስፒሪንስ አርጋችሁ የምታቁት በትንሽዬ ስቲክ ሰማያዊ ወይም ደግሞ ፒንክ በሆነ ከለር ነገሩን ማየት ስለማይቻል በጣም ትንሽዬ በማህፀን የጀመረች ሰው የመሆን አቅም ወይም ሰው ከሆነ ባቄላ የምታክል ነገር ውስጥ እሷ አለች የለች ምን የምታቁት ከፋርማሲ በገዛችሁት ቴስት ማድረጊያ ነው። ሁለት መስመር ሲያሰምር ነው መሰለኝ አለ ይባላል። ፍሮም ከዛ ቀን ጀምሮ በማታውት ለውጥ ሳይኖር ፊዚካል ላይ በሆድ ውስጥ በማህፀን ውስጥ ግን ተጀምሯል ብላችሁ ላሰባችሁት ነገር ፍሮም ዴይ 1 አለች ከተባለ ጊዜ ጀምሮ አምሯችሁ ይያዛል። ኦን ዘ ኔክስት ዴይ ወሪያችሁ አራተኛ ልጅ ኛ ሊመጣ ነውና ላይፋችንን ሼፕ ማድረግ ጀመር። ሪል ነው። አለመጣችም 9 ወር ትቆያለች ግን አለች ከተባለበት ጊዜ ጀምሮ ነገሮቻችን ሼፕ መሆን ጀመሩ። ፋይናንሳችን የሚ 9ኛ ወር ወን ጠብቆ ኑሯችን የልጆች ትምህርት የኑሮ ምናምን አበላል አጠጣጥ አካሄድ የሰራ ይዘት ምናምን ኤቭሪቲንግ አለው ላለች ግን ላላየናት ባቄላ መታክል በማህፀን ለጀመረች ሁሉን ነገር ስላለች ሼፕ ታደርጋለች። ሪል እኔ እዚህ ጋር 4 ወር ቀረብ ያሰብኩ በቀን ትዝ ይለኛል የሚመጣ ምናምን ይያልኩ ግን መጣ ደሞ ይሄው እሹሹሹ ቤቢ ምናምን አልኩ ግን ከመምጣቷ በፊት ግን እንድንቀበላት አድርጋናለች። ባመለካከት እንደምትመጣ እርግጠኛ ስለሆን ሳትመጣ አልጋ አዘጋጀን ሳትመጣ ልብስ ገዛን ሳትመጣ ግን እንደምትመጣ እርግጠኛ ሆነ። አያችሁ የማይታይ ግን የሚመጣ ነገር ሲኖር ልክ እንደዚህኛው እንደ መጥበቆንስ ሁሉ ነገራችሁን ሼፕ ያ ውሏችሁን አበላላችሁን ሁሉ ከሰኞ እስከ ሰኞ አትበሉም የማትበሉበት ቀን ትመርጣላችሁ ለሚመጣው ነገር ስፒሪት እንዲዘጋጅ ካርብ በቃ ገብተል ነፃ ወጥቻለሁ አትሉም የሚመጣው ነገር ላይ ነፍሳችሁ ትዘጋጃለች። እና ሁሉ ነገራችሁን ሲነካ ስታዩ እግዚአብሔር አንድ ነገር እየነገራችሁ ነው በህይወታችሁ እንደሚመጣ ያረጋግጠላችሁ ነው ሲነካ ኑሯችሁን ሲነካ መንገዳችሁን ሲነካ ጓደኝነትን ሲነካ ንግግር ሲነካ አመለካከት ሲመርጥ እንደሚመጣ እየነገረ ነው። ወዳጆቼ በዚህ ኮንቪክሽን ውስጥ ነገ የሚያጸናውን አጽድቶ በመካከላችን ሾው አፕ ማድረግ አይቀር። ስለዚህ የክብር ዝግጅት አንደኛው ጥያቄ ሁሉን የመንካት ጥያቄ ነው ወዳጆቼ። ሁሉን አስነኩኝ ይላል
ፈቃደኞች ናቸው ክብሩን ፈላጊ ግን አንዱ ኑሩም ደሞ ይሄ የኔ ሩም ነው አንተ አትገባ ማለት አትችሉ ይሄ ከፍ ያለ ነውና እኔ ብቻ ነኝ ያለሁበት ይሄ ዝቅ ያለ ነው የኔ ምስጢር ነው የኔ ጉዳይ ነው የምትሉት እግዚአብሔርን የማታስነኩት መኖር የለበትም የክብር ዝግጅት የሁሉን ነገር የመንካት ጥያቄ ስለሆነ ፍጹም የመሆን ጥያቄ ነው ሁለተኛው ፍጹም ሁን የሚል ጥያቄ ነው ኦሪት ዘፍጥረት 17 ላይ ቁጥር 1 ላይ አብርሃምን የሚቀጥለው አመት ይስሐቅን ሊሰጠው ዘር በይስሐቅ ይጠራል ቀጥሎ ደግሞ ዘር በክርስቶስ ይጠራል የሚለው ነገር እግዚአብሔር ትልቅ አጀንዳ ስለሆነ አብርሃምን አምስት ጊዜ በእምነት ጥያቄ ውስጥ ሬስኪው አድርጎታል እስከ ምዕራፍ 17 ድረስ ምዕራፍ 17 ላይ ግን አንድ ጥያቄ እግዚአብሔር አብርሃምን ይጠይቃል ከእምነት እንዳይጎድል የሚጠይቀው ጥያቄ አብርሃም የ99 አመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠና እኔ ኤልሻዳይ ነኝ አለው እኔ እችላለሁ አለው ያልኩህን ማድረግ እችላለሁ አለው 99 አመት ነው አዎ እኔ ማድረግ እችላለሁ አለው እኔ ኤልሻዳይ ነኝ አለው አንተ ግን በፊት የተመላለስ ፍጹምም ሁን አለው ይሄ ለአንዳንዶቻችሁ ድምጽ ነው ፍጹም ሁኑ የሚል ጥያቄ ጠይቃል ሐሳብ ንግግር መንገድ ሁሉ ነገር ከእግዚአብሔር ጋር አላይን እንዲያደርግ ይጠይቃል ኤልሻዳይ ነኝ ይላል ወዳጆቼ እግዚአብሔር ኤልሻዳይ ነው የዘገየ ይመስላል ያለመልማል ባይዘዌ ድካምን ያበረታል እግዚአብሔር የሚጠይቀው ጥያቄ ግን አለ የመጨረሻው ልክ ሊመጣ ሲል ይመጣና እግዚአብሔር በፊቴ ተመላለስ ፍጹም ሁን ይላል የክብሩ ዝግጅት ሁለተኛው ጥያቄው ፍጽምና ነው ታቹንም በፍጹም በ100% ማስነካት ከፍ ያለውንም በ100% ዲቴሎቹንም በ100% ማስነካት ነው ትንሽ ትንሽ የሚያስነካ ሰው ይያል ትንሽ ገርበብ አድርጎ ለእግዚአብሔር ይከፍትለታል ገርበብ ትንሽ ለመግባት ይሞክራል ከዛ ይዘጋበታል ተመልሶ ሁሉንም የመንካት ጥያቄው በፍጽምና እንዲሆን የክብሩ መንገድ ጥያቄ የክብሩ ዝግጅት ጥያቄ የፍጽምና ጥያቄ ፍጹም ሁን የሚል ጥያቄ ነው ወሪያችሁን ጫዋታችሁን ትላንት በቀላል የምታደርጉት ነገር አሁን ማድረግ እንዳትችሉ ይጠይቃል እግዚአብሔር ለዝግጅታችን መልስ ይሰጣል ብለናል አለመዘጋጀት ግን ዋጋ ያስከፍላል አለመዘጋጀት ዋጋ ያስከፍላል የሉቃስ ወንጌል ምዕራፍ 12 ቁጥር 47 ላይ የጌታውን ፈቃድ አውቆ ያልተዘጋጀ ይላል እንደ ፈቃዱም ያላደረገ ባሪያ እጅግ ይገረፋል አለ በመምጣቱ አይጠቀምም ይላል የጌታውን ፈቃድ አውቆ ምን ያላለ ያልተዘጋጀ የጌታ ፈቃድ ተገልጦ ሐሳቡ ተገልጦ እነቱ ይሄ ነው ብሎ ከእነቱ ውጪ ለማድረግ የወሰነ ሰውዬ ይገረፋል ይላል እጅግ ይገረፋል ይላል እጅግ ይገረፋል ባለመዘጋጀቱ ዋጋ ይከፍላል ያላወቀ ግን መገረፍ የሚገባውንም ያደረገ ጥቂት ይገረፋል የሚገባውንም ያደረገ ጥቂት ይገረፋል ብዙም ከተሰጠው ሰው ከርሱ ብዙ ይፈለግበታል ብዙ አደራም ከተሰጠው ከርሱ አብዝቶ ይሹበታል ወይም ይሻበታል ይላል አደራ የተሰጠ ከፍ ያለው ለሲመጣ ብዙ ተሰጥቷል ብዙ ይጠበቃል ብዙ ተሰጥቶ ብዙ ያልመለሰ ሰውዬ ብዙ ይገረፋል ይላል አንዳንዱ ለመቀበል የፈቀደ ለመመለስ ያልፈቀደ ስለሆነ ራሱን ለሚቀጥለው መገለጥ ፍርድ ማዘጋጀት ነው የሚለን ስለዚህ የጌታውን ፈቃድ አውቆ የተገለጠውን ፈቃድ አውቆ በዝግጅት መልስ ያልሰጠ ሰውዬ ብዙ ይገረፋል ይላል የመጨረሻ አንድ ቃል በያችሁ ጸልያለሁ ምሳሌ 16 ቁጥር 1 ላይ ሲናገር የልብ መዘጋጀት ከሰው ነው ይላል የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል የልብ መዘጋጀት ይሄንን ማወቅ ያስፈልጋል በእግዚአብሔር ዓለም ጥበብ ውስጥ የኔና የናንተን ድርሻ ማወቅ የእግዚአብሔርን ደግሞ ድርሻ ማወቅ አስፈላጊ ነገር የልብ መዘጋጀት የኑሮ መዘጋጀት የመንገድ መዘጋጀት ባልኳችሁ ነገሮች ውስጥ የኔና የናንተ ነው መልስ የሚሰጥ ግን እግዚአብሔር ነው መርከቡን ምንም አድርገን አሳምረን ብንሰራው ሰማዩን ግን መክፈት አንችልም ምድሩን ግን መክፈት አንችልም ስለዚህ ሁሉ ጊዜ እኛ ባደረግነው ነገር ከእግዚአብሔር ጋር ራይት መሆናችንን ማረጋገጥ እንጂ መልስ የሚመልሰው እሱ መሆኑን ማወቅም አስፈላጊ ነው ግን ይሄንን መንገድ ለመሄድ የሰውን ድርሻ ለማድረግም ለመልሱ የሚሆነውን የልብን ዝግጅት ለማድረግ
በወሳኝ የሚያስፈልጋችሁ ፎከስ አድርጋችሁ በሚመጣው ነገር ላይ ማመን ነው። ዛሬ ሁሉን ልታስነኩ ተፈቅዳላችሁ ወይ? ሁሉን እግዚአብሔር ልንካ ሲል ሁሉን እንዲነካ ተፈቅዱለታላችሁ ወይ? እግዚአብሔር አስነኩኝ ያለውን ፓርት ሁሉ ዝቅ ያለውን ከፍ ያለውን የተጣመመውን የሻከረውን ላቀና ሲል እንዲያቀና ለክብሩ ላዘጋጃችሁ ሲል ለእግዚአብሔር ሁሉን በሪት ከፍቱለታላችሁ ወይ ነው ጥያቄ? እንከፍትለታለ ነው ጥያቄ? ሁሉን ይሄንን በዚህ መንገድ ሲል ኦኬ ባንተ መንገድ ልክ እንዳልኳችሁ የሚመጣ ነገር ሁሉ ሼፕ እንደሚያደርግ ሁሉ እግዚአብሔር ለሚመጣው ነገር ሼፕ ሊሰጣችሁ ቅርጽ ሊሰጣችሁ እንድታቆሙ የሚፈልጉት እንድታቆሙ ሲፈልግ ፈቃደኞች ናችሁ ወይ ነው? ወዳጆቼ በዚህ መንገድ ያለ ዝግጅት ለሚመጣው ለሶስተኛው ቀን መዘጋጀት ነው። ለክብሩ መገለጥ መዘጋጀት ነው። ትፈልጉታላችሁ? አዎ ካለ ልክ በመጀመሪያ ለጢሞቴዎስ እንዳለ ራሱን ያንጻ ነው የሚለው። ዝግጅት ራስን ማንጻት፣ ለዓለም ከመመች ነገር ራስን ማንጻት ነው። ራስን ማንጻት ነው። እግዚአብሔር ሁሉ ሲነካ ፈቅዶ ማስነካት ነው። ትፈልጉታላችሁ? ክብሩን እንፈልጋለን። ሁሉን በር እንድትከፍቱለት ዛሬ ጠይቃለሁ። የተዘጋጀ ለጌታው የሚጠቅም ቃ እንድንሆን የክብር ቃ መሆን እንድንችል። ስለዚህ ይሄ መንገድ የዝግጅት ነው። የዝግጅት መንገዱ እንዳለቀ ደግሞ እግዚአብሔር በተለያየ መንገድ ስለተናገረ እንዳትዝሉ፣ በትግስት ብቻ ሳይሆን በዝግጅትም እግዚአብሔርን እንድትጠብቁት እነዚህን ቀናቶች በበረታ እምነት፣ በበረታ ትኩረት፣ በበረታ በቃ ዲፋይን ያደረግናቸው የቤተክርስቲያን እግዚአብሔር እንቅፋቶችን በመንፈስ ባየንበት መጠን እሱን በእግዚአብሔር በመንፈስ ዓለም የሚደረገውን እያደረግን በአካላችን የአእምሮ ዝግጅት፣ የልብ ዝግጅት፣ የመንፈስ ዝግጅት እያደረግን መቀጠል መቻል አለብን። ትፈልጉታላችሁ? ራሱን ማንጻት ካለበት ያንጻ። ለዓለም ከሚመች እግዚአብሔርን ከሚጠላው መንግስቱን ከማይወክል ራሱን ያንጻ ይላል። እስቲ አብረን እንጸልያለን። ፈልጋለሁ የምትሉ ሰዎች ካላችሁ እኔ ፈልጋለሁ እግዚአብሔር ሆይ የምትሉ፣ እኔ አንተን ፈልጋለሁ፣ እኔ አንተን ፈልጋለሁ፣ የክብሩን ዝግጅት ፈልጋለሁ፣ ሁሉን ነገር እንካ። አዎ የጠላኸው ወሬ ካለ የጠላኸው ነገር ካለ እከፍታለሁ በሬን በሉት። ክብርህን ፈልጋለሁኝና በሉት። ከፍ ያለው ዝቅ እንዲል ነው የፈለከው፣ ዝቅ ያለው ከፍ እንዲል፣ ጠማማው እንዲቀና፣ ሸካራው እግዚአብሔር ሆይ እንዲለሰልስ ነው የፈለከው። ንካ በሉት። ከምጠብቀው ነገር ምንም ነገር አይበልጥምና ንካ በሉት። ንካ ፕራይዴን፣ ንካ በሉት ትምክቴን፣ ንካ በሉት። ንካ ንካ፣ እግዚአብሔር የዘላለም አምላክ ንካ በሉት። ንካ፣ ላንተ የማይመቸውን ንካ በሉት። አዎ በሬን ከፍትልሃለሁ፣ በሬን ከፍትልሃለሁ፣ በሬን ከፍትልሃለሁ በሉት። ንካ፣ የምትመጣ አንተ ነህና ንካ በሉት። የምትመጣ አንተ ነህና ንካ። ከዚህ ይልቅ የምፈልገው ነገር፣ ከክብርህ ይልቅ የምፈልገው፣ ከሪቫይቫል ይልቅ የምፈልገው፣ ለሁሉ መልስ የሆነ፣ ለሀገር መልስ የሆነ፣ ለታመመ መልስ የሆነ፣ ለሞተ መልስ የሆነ እግዚአብሔር የዘላለም አምላክ ሆይ አሄ የምጠብቀው ነውና ልትነካ የምትፈልገው ካለ ንካ በሉት። ንካ በሉት። ልቤን ንካ በሉት። ንካ በሉት። ላነጻ ከሚገባው ነገር ሁሉ ራሴን እንዳነጻ እርዳኝ በሉት። እርዳኝ መንጻት እንዲሆንልኝ በሉት። እርዳኝ መንጻት እንዲሆንልኝ በሉት። እርዳኝ እርዳኝ፣ ለክብርህ አዘጋጀኝ በሉት። ሃሌሉያ። የተዘጋጃችሁ ናችሁ? ፈቃዱ ገብቷችሁ የማትዘጋጁ ሰዎች ወዳጆቼ፣ የፍርድ ነው የመጣላችሁ። እውነት እኮ አዎ፣ አብዝቶ ይገረፋል ይላል። ፈቃዱን አውቃችሁ የማትታዘዙ ሰዎች አብዝቶ ይገረፋል የሚለው ይሆናል ይሆናል። ወዳጆቼ፣ ይሄ የነቢያት ማስጠንቀቂያ ነው። ይሄ የነቢያት ቃል ነው። ሃሌሉያ። የምትዘጋጁ ሰዎች ጽኑ። የምትዘጋጁ ሰዎች ትኩረት አድርጉ። ይመጣልና እመኑ። ሁለቱ ቀን ነው እምነት የሚጠይቀው፣ በሶስተኛው ቀን ይገለጣልና አላቸው። እምነት የሚያስፈልገው ወደ መምጣቱ ሊያደርሰን ነው፣ ወደ ስራው ሊያደርሰን ነው፣ ወደ ብዙ ዝናብ ሊያደርሰን ነው፣ ወደ ብዙ የእሳቱ ድርጊት ሊያደርሰን ነው። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንባርካለን። እግዚአብሔር ሆይ ከፍ እናደርግሃለን። አንተ እውነት ነህና፣ አንተ በቃል ተናግረሃልና፣ መልእክተኛን ከመንገድ የምታዘጋጅ አንተ ነህ። መልእክተኛው ከመጣ እግዚአብሔር የሚጠበቀው የምትፈልጉት የምትወዱት ይመጣል ብለሃልና፣ መልእክት ደጋግመህ ስለላክ፣ በአካል ላይ መልእክት ለቤተ ክርስቲያን ስለላክ፣ መልእክት ለቅዱሳን ስለላክ እንደምትመጣ አምነናል። አምነናል ጌታ እግዚአብሔር ሆይ አምነናል። ሃሌሉያ።
ይሄ የእምነት መንገድ ነው። ይሄ ያንተን ተስፋ ምናረግበት መንገድ ነው። ንባርካለን፣ ከፍ እናደርጋለን። አባቶ ስለ ቃል ተመስገን። ቅዱሳንን በእያሉበት ስለ ተናገርክ፣ ልባቸውን በቃል ሆነ ቻሌንጅ ስላደረክ አመሰግንሃለሁ። ይሄ እውነት ስለሆነ ተባረክ። እግዚአብሔር ሆይ ተመስገን ስለ ቅዱስ ቃል። በጌታ በኢየሱስ ክርስቶስ ስም ስልጣን ጸልየናል፣ አሜን። ቅዱሳን እግዚአብሔር አምላክ ይባርካችሁ። በዚህ የዝግጅት መንፈስ እግዚአብሔር ይባርካችሁ። በነገር ሁሉ ልባችሁን እግዚአብሔር እንዲያነቃ በጌታ በኢየሱስ ክርስቶስ ስም ባርካችኋለሁ። የተባረካችሁ ሁኑ። እግዚአብሔር እነዚህን ጊዜያቶች ደግሞ እንዲህ እንድታስቡ እንድትዘጋጁ ይርዳችሁ። በጌታ በኢየሱስ ስም ሰላም ሁኑ።